የኢትዮጵያ ብሔራዊ ምርጫ ቦርድ የአመጻ ተግባር ፈጽሟል ሲል ያገደውን የህዝባዊ ወያኔ ሓርነት ትግራይ ህወሓት በኢህአዴግ አባል ድርጅትነቱ ከብልጽግና ፓርቲ ጋር እንዲካፈል ወስኖለት የነበረውን 1/4 ሀብት የድርጅቱ ዕዳ ተከፍሎ ቀሪው ለመራጮች ትምህርት ማስተማሪያ እንዲውል መወሰኑን አስታውቋል። ቦርዱ ይህን ያስታወቀው የቦርዱ የኮሚኒኬሽን ኃላፊ በተለያዩ ከምርጫና ከፖለቲካ ፓርቲዎች ጋር በተያያዙ ጉዳዮች ዙሪያ ከኢቢኤስ ቴሌቪዥን ጋር ቆይታ ባደረጉበት ጊዜ ነው። ሪፖርተራችን ኤርሚያስ በጋሻው ለህወሓት ተወስኖ የነበረው 1/4 ሀብት እጣ ፈንታው ምን ሆነ ብሎ ላነሳው ጥያቄም ተከታዩ ምላሽ ተሰጥቷል። ሶስት ውሳኔዎች ናቸው። አንደኛው ፓርቲው በአመጻ ተግባር ላይ መሰማራቱ በጣም ፐብሊክ መረጃም ስለሆነ፣ ከዛ ቀጥሎም ደግሞ ፓርቲው ነው ወይስ የክልሉ መንግስት ነው የሚለውን ቦርዱ በደንብ አይቶ ከፓርቲው የተሰጡ መግለጫዎችና ፓርቲው በአመጻ ተግባር ላይ የተሰማራባቸው ሁኔታ ሪሰርች አድርጎ በአመጻ ተግባር ላይ ተሰማርቷል ብሎ ወስኗል። በአመጻ ተግባር ላይ ከተሰማራ ደግሞ ይሰረዛል። በህጉ መሰረት ሲሰረዝ አባላቶቹ በህወሓት ስም መንቀሳቀስ አይችሉም። አመራሮቹ ህወሓት ነን ብለን መንቀሳቀስ አይችሉም፣ ምክንያቱም ህጋዊ ያልሆነ ፓርቲ ነው። ሌላኛው ደግሞ በፓርቲው ስም የተመዘገበ ንብረት፣ እዳና ሌሎች ተያያዥ ጉዳዮች ካሉበት ዴብት ክሬዲቱን አጣጥቶ የሚተርፈው ገንዘብ ለመራጮችና ለስነ ዜጋ ትምህርት ይውላል ብሎ ነው የወሰነው። ለጠቅላይ አቃቢም ህግም አክቹዋሊ ጥያቄ አቅርበናል፣ ምክንያቱም እነሱ በፓርቲው የነበሩ ንብረቶች ላይ ምንድን ነው ስሙ ኢንቨስቲጌሽን እያደረጉ ስለነበረ የኢንቨስቲጌሽን ውጤት እንዲያሳውቁ ነው ብለን ደግሞ ለጠቅላይ አቃቢ ደብዳቤ ይጽፋል። በሌላ በኩል በትግራይ ክልል የፌዴራል መንግስት ህገወጥ ባለው ምርጫ ላይ የተሳተፉ በክልሉ የሚንቀሳቀሱ ፓርቲዎች ቀጣይ ዕጣ ፈንታ ዙሪያም ማብራሪያ ጠይቀናል። እኛ ጋር በሂደት ላይ ነው የነበሩት በፓርቲነት ለመመዝገብ ሂደታቸውን ለማጽደቅ ቦርዱ ሲዘጋጅ ግን እነዚህ ጥያቄዎች መጥተዋል ማለት ነው። አሲምባ ያው በህገወጥ ምርጫ ላይ በመሳተፍ ነው ቦርዱም ትክክል ህጋዊ ምርጫ ያለ አይደለም ያለው፣ ፌዴሬሽን ምክር ቤትም ያለው፣ ተወካዮች ምክር ቤትም እንዲሁ የአገሪቱ ተቋማት እንዳለ ባሉት ላይ መሳተፉ ላይ ማብራሪያ እንዲያቀርብ አሲምባ ተጠይቋል። የሳልሳይ ወያነ እና የባይቶና ግን በተጨማሪ እዛ ከሚገኘው የኛ የቦርዱ ጽህፈት ቤትም ያገኘነው መረጃ የሚያሳየው ምንድን ነው? አመራሮቹ በአመጻ ተግባር ላይ ተሰማርተው ከህወሓት አመራሮችና በሌሎች በአመጻ ተግባር ላይ ከተሰማሩ ፓርቲ አባላት ጋር ሄደዋል የሚል ክሬዲብል መረጃ አለኝ ብሎ የእኛ ቅርንጫፍ ጽህፈት ቤት ለእኛ አቅርቦልናል። ስለዚህ እሱ ላይ መሰረት አድርገን ደግሞ እነሱ ለፓርቲዎች የጠየቅነው ሁለት ነገር ነው። ፓርቲው ላይ ለምንድን ነው ምርጫው ላይ የተሳተፋችሁት በህገወጥ በሆነ መንገድ ምርጫ ላይ እና በአመጻ ተግባር ላይ ደግሞ ተሰማርታችኋል የሚባል ሪፖርት አለ፣ አመራሮቻችሁ አመጻ ተግባር ላይ ነው ያሉት የሚባል አለ፣ እሱንም ደግሞ ምላሽ ስጡ ብለናል። ማብራሪያ ለቦርዱ እንዲያቀርቡ ነው። እዛ ማብራሪያ ላይ መሰረት አድርጎ ቦርዱ አሳማኝ ነው አይደለም ብሎ ህጋዊ ሰውነታቸው ላይ ውሳኔ ይሰጣል ማለት ነው። ከስድስተኛው ሀገራዊ ምርጫ ጋር በተያያዘ ደግሞ ከሰሞኑ ቦርዱ የሶማሌ፣ አፋር፣ አማራ፣ ሲዳማና ደቡብ ክልሎች የምርጫ ጽህፈት ቤቶችን በማቋቋም ስራ ላይ የሚጠበቀውን ያህል እገዛ ሊያደርጉ ባለመቻላቸው የእጩዎች ምዝገባ በተያዘለት የጊዜ ሰሌዳ የሚከናወነው በስድስት ክልሎች ብቻ መሆኑን ገልጾ እገዛ ያላደረጉ ክልሎች በሶስት ቀናት ውስጥ አሟልተው እንዲልኩ ጥሪ አቅርቦ እንደነበር የሚታወስ ነው። እኛም ከዚህ አንጻር የታዩ መሻሻሎች ካሉ ብለን ጠይቀናል። መሻሻሎች ግን አሉ። አሁን ለምሳሌ ከዚህ በፊትም ያልናቸው ሶማሌ ክልልን ብንወስድ ኦልሬዲ የ79 ቢሮ ቦታዎች እዚህ ቦታ ላይ እዚህ ቀበሌ ላይ ብለው ነግረውናል፣ እንዲሁ ዝም ብለው። ግን ቦታው የቱ ጋር ነው ስፔሲፊካሊ አንድ አስፈጻሚ ሄዶ ቢሮ ከፍቶ ቢሮዎቹ ተከፍተው የሚገባበት የትኛው ስፔሲፊክ ቦታ ነው? ምክንያቱም ሰዎች ሲላኩ አስፈጻሚዎች ብቻ ሳይሆኑ ከፍተኛ ወጪ የወጣባቸው ቁሳቁሶችም አብረው ይሄዳሉ። ጄኔሬተሮች ይሄዳሉ፣ ኮምፒውተሮች ይሄዳሉ። ምክንያቱም አሁን የእጩዎች ምዝገባ በኮምፒውተርም ስለሚደረግ ሌሎች ቁሳቁሶች ደግሞ የወረቀት ቁሳቁሶች ብሉ ቦክስ የምንለው እነዚህ እንልካለን እና ስለዚህ ቦታው በትክክል ታውቆ አንድ ሰው ሄዶ ገብቶ እቃዎቹን አስቀምጦ የሚቆልፍበት ሁኔታ ካልተፈጠረ በስተቀረ በስም በቁጥር ብቻ ይህን ያህል ሰባ ቢሮ አዘጋጅተንላችኋል ቢባል ያው ብዙ ትርጉም የለውም በሚል በፊትም የተነበሩ ሙከራዎች ነበሩ። ለግን ስንጠይቅ የነበረው ስፔሲፊክ ቦታውን ማሳውቁን የት አካባቢ እንደሆነ ልዩ ቦታው ኮንታክት ፐርሰኖቹ ራሱ እነማናቸው ይህን ፋሲሊቴት የሚያደርጉትን ነገር እያልን ነበር። ስለዚህ በጣም ፕሮግረሶች አሉ። አሁን በነገራችን ላይ ከኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን ኃላፊ ጋር በሌሎችም ጉዳዮች ዙሪያ ቆይታ አድርገናል። ይህንኑ ቆይታ በነገው የአዲስ ነገር የቅዳሜ የትኩረት ጥንቅሮቻችን ወደ እናንተ የምናደርስ ይሆናል።